የእግዚአብሔር ንስር አለ እዚህ ቤት ውስጥ አንዳንዶቻችሁ ያረጀ ነገራችሁ ዛሬ እንደ ንስር መታደስ ይጀምራል ንስር የሚኖረው በመድር ላይ 70 አመት ነው ልክ 35 አመት ሲደርስ ያረጃል መብረር ያቀተዋል ምክንያቱም በሰማያት ላይ የሚበሩ ክንፎቹ በጣም ስለሚያድጉ ይከብደዋል እንደገና ደግሞ የፈለገውን ያደነ የሚይዝበት ጥፍሮቹ ስለሚረዝሙ ማደን ያቀተዋል የፈለገውን ፍሬሽ የሆነ ነገር እንዳይበላ የሚከለክለው ጥርሶቹ ስለሚያድጉ የአፉ መንቁር ስለሚያድግ መብላት ያቀተዋል ስለዚህ አንድ ውሳኔ ይወስናል 35 አመት ኖሬ አልሞትም ይላል ሌላ 35 አመት አለኝ ይላል ስለዚህ አንድ ነገር ያደርጋል ወደ ተራራ ይወጣል ተራራ ላይ ይወጣና ከአለት ጋር አፉን ማካጨት ይጀምራል ግንበኞች የናቁት ድንጋይ ግንበኞች የናቁት አለት ያ የክብር ንጉስ የናዝሬቱ ኢየሱስ ይባላል ዛሬ ያረጀ ነገራችሁ ከላያችሁ ላይ ያራግፋል ሃሌሉያ ሲያራግፈ ነው የሞጣው ብሉስ ኃይሌ ታድሶ ነው የሞጣው ብሉስ ከዛ ምን ያደርጋል ያ ያደጉ ያፉ መንቅሮች በዚህና በዚህ አለቱ ላይ ሲመጣ ከላዩ ላይ መራገፍ ይጀምራሉ ከዛ አንደበቱ የተሳለ ይሆናል በዛ አንደበቱ ምን ያደርጋል ያረጀውን ክንፎቹን እንዳይበር የከለከሉትን መነቃቀል ይጀምራል ዛሬ ኃይል አንድ ሰው ላይ መጣበታል ያ ከሚመጣበት ኃይል የተነሳ ያረጀው ነገር ከላዩ ላይ መነቃቀል ይጀምራል ማንታ ቬላዲያ ኬፋኖስ ታልቬኒያ ያ ሰው እኔ ነኝ አለ አሜን ይበልስ የ ነካርገውና የእግዚአብሔር ንስር ነው ይበለው እስቲ ይነቃቀላቸው ዛምባ ኩፋና ማሳታሪ አፋራ ሲይነቃቀላል በለው እስቲ የአንበሳ ልጅ ድመት መሆን አይችልም ድመት ሆኖ አያውቅም የአንበሳ ልጅ አንበሳ ነው ሃሌሉያ ከዛም በኋላ ምን ያደርጋል ያደጉ ያጥፍሮቹን ራሱ ነው የሚቆርጠው ኃይል መጥቶበታል እሳት መጥቶበታል ነክቶታል ክብር ካንዳንዶቻችሁ አንደበት ከዚህ ማታ ጀምሮ ስለታም ሰይፍ መውጣት ይጀምራል በቃ አንደበታችሁ በእሳት ይነካል ማለት አመመኛ አይደለም 35 አመት አላ ከፊት መዘናጋታ ያቀም ለምን 35 አመት አላ ከተዘናጋ 35 አመቱን ያሳጥር ነው ኤልያስ ይላል በበላውና በጠጣው ኃይል ይላል 40 ቀንና 40 ሌሊት ዛሬ ማታ እንደ እግዚአብሔር ሐዋርያ እንደ እግዚአብሔር ነብይ ባንድ ሰው ላይ እተነብያለሁ ረጅም አመት የሚያስጉስ ኃይል ተቀበላላችሁ ፍራማካቶራ ፓሺያ ካባንታ ኃይል ተቀብላችሁ ትሄዳላችሁ ኃይል ተቀብላችሁ ትሄዳላችሁ አሜን አሜን ሰዎች ሰይጣንም ያድሮ የምናቀው ንስር አይደለም ወይ በሰማያት ላይ የሚበረው አይደለም ወይ ምን ሆነ የሱ ነገር አበቃ ከተማ አረጀ ሲሉት እሱ ኃይሉን አድሶ ወዴት ነው ያለው ያለ ብቅ ማለት ይጀምራል ዛሬ ካለት ንቃቃት ውስጥ የሚወጡ ሰዎች አለ ሀገር የሚሰማቸው ነገስታት የሚሰማቸው አህዛብ የሚሰማቸው ቅዱሳን የሚሰማቸው እግዚአብሔር አየሩን አሳልፎ የሚሰጣቸው በሚቀጥሉ ዘመናት ድምጻቸው አየሩ ላይ ሰማያት ላይ እየበረረ የሚሄድ ልጆች እያየሁ ነው ያለው ያ ሰው እኔ ነኝ አለ አሜን ይበለስ ማፌላ ፖራ ዳጋፋን ያማን ይገርም ነው ታውቃለህ ልዩ ልዩ ቀለማት ያሉ ልብሶች ከሰማይ የተወረወረ ኩባዬው ላይ ሲወድቃ ያለው የሚያበራ የሚያብረቀርቅ ልዩ ልዩ መብራት ያለባቸው ይሄ አንዱ ሲበራ ሌላው የሚበራ አንዱ ሲበራ ሌላው የሚበራ የማይለመድ አገልግሎት
የማይለመድ አገልግሎት እስቲ አንድ ሰው ጮሆ አሜን ይበል እስቲ እስቲ አጠገባችሁ ላለው ሰው እንደዚህ በሉና ሰዓቴ ደረሰ በሉት እስቲ ጊዜው ደረሰ በሉት እስቲ ዛሬ ተፈታ ተለቀቀ በሉት እስቲ ወገኔ እሳት ያለበት ቦታ ጮኸት ነው ያለው መረካካት የለም ሃሌሉያ ይሄ ያዶላ ሸለቆ ነው ሰዎች መተው የሚቀፉበት ኃይላቸው የሚታደስበት ክብር ለብሰው የሚወጡበት ማፋዲያ ኃይለ ተፈልጋላቸው ታክ ሰማካቴር ያፋራ የእግዚአብሔርን እሳት የሚፈልግ ሰው አለ ወይ እዚህ ኃይል በሉሲ እሳት በሉሲ ናቸው ነገ ኃይል ተቀበለው ይሄ እሳት መድረን የሚሸፈነው ይሄ እሳት ነው ደባስ ሹማ ካታራፋ ሄይ ነካርጉትና እኔ የእግዚአብሔር ንስር ነኝ በሉት እስቲ ቁጭ በሉ እስቲ yes hey ya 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 Yo maraka tafari ama Luva roman tagavane Yedesta zeit yifsasepachu Egziamer qal bahazen menfes fenta yemen zeit ila Yedesta zeit hazen menfes no bayzawey ተደጋጋሚ ሀዘን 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 የሚያሳይ አገልጋይ የሆነ ክርስቲያን ካጋጠማችሁ የሆነ ዲመን መጥቶታል ያን ሰው የሀዘን መንፈስ ሀዘን ራሱ መንፈስ ነው የእግዚአብሔር መንግስት በፍጹም ደስታ ሰላም የተሞላች መንግስት ናት አሜን በእግዚአብሔር መገኘት ውስጥ ሆነ መሳቅ ካልቻልክ መደሰት ካልቻልክ አደጋ ውስጥ ነው አለም ምን ትላለች ፊታችሁን ለማሳመር የተላዩ አይነት ቀባቶች ምናምን ተቀቡ ይላል ጥሩ ነው ተቀቡ ምትቀቡ እንደዚህ ሙቀት የመጣቀን ያላባችሁ ቀን ጉርት ሆናላችሁ እንጂ ነገር ግን በእግዚአብሔር መገኘቱ ስትሆኑ የሙሴ ይላል ቁርበቱ ጭምር ያበራ ነበር ይላል ባናፋካታ ኖባሳ ይሄ መንፈስ ይደቀባጮ ይሄ እሳት ይደቀባጮ ይሄ እሳት ይደቀባጮ ፊታችሁ ጭምር የለመለመ ይሆናል ማለት ነው ቆዳችሁ ማብራት ይጀምራል ይሄ የማቀው የጌታ መልአክ ያው በጉባኤ የተራመደ ሲመጣ ያያዩት የማቀው የጌታዬ መልአክ ዛንያ ፋሎታ ፕሬፌዲያ Welcome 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 ዛሬ የብዙዎቻችሁን ቀንበር ከላያችሁ ላይ የእግዚአብሔር መልአክ ጠራርጎ ይወስድላችኋል ሃሌሉያ